ይሁን ተብሎ ከመይታየው ዓለም የማይታየው አምላክ እግዚአብሔር የጠራው ምድር ነው። ይሄ ምን ረቀጠው ምድር የማይታየው መንፈሳዊ ዓለም በሚታየው የሥጋ ዓለም ወይም ፍጥረታዊ ዓለም በእያንዳንዱ አካላዊ ማንነት ውስጥ መገለጥና መታየት ይፈልጋል። እኛ አይተን አይደለም እግዚአብሔርን ያመነው፣ እኛ አይተን አይደለም ኢየሱስን ያመነው። እኛ ያመነው ምንድነው? ቃልን ያመነው። እግዚአብሔር አምላክ በቤተ ክርስቲያን ውስጥ የዴሊቨራንስን አገልግሎት እንዲበዛ ወይም ከፍ ብሎ እንዲታይ ይፈልጋል። ለምን? ቤቱ የጸሎት ቤት እንዲሆን፣ ቤቱ የበረከት ቤት እንዲሆን። ከናንተ ቤት ውስጥ መርገምን ይሰብረዋል። አጠገባችሁ ያለውን ሰው ይሄን ቃል በደንብ ስማ በሉት፣ ንገሩት። በዚህ ጋር ከነገራችሁት በዚህ ጋር ድገሙት። ቃሉን በደንብ ስትሰማ በሉት፣ ቃሉን በደንብ ስትሰማ በሉት፣ ያንተ ፈውስ ከዛ ውስጥ ይወጣል በሉት። አሜን አሜን። ስንቶቻችሁ ታምናላችሁ? አሁን እግዚአብሔር እያወራችሁ እንደሆነ ኢየሱስ ይባርካችሁ። ክብር ለጌታ ይሁን። አሜን። ዛሬ እግዚአብሔር አምላክ ቤት ውስጥ የገባውን ፋሚሊ ከርስ ብሬኪንግ ዴይ ነው። ቤት ውስጥ የገባውን ዘንዶ እግዚአብሔር አምላክ አናቱን ወግቶ ገሎ ያስወጣዋል። ዛሬ አሜን አሜን የሚል ሰው አሜን ይበል። እዚህ የሚመጡ አይኖ አቃለው መንፈሳዊ ሰዎች ናቸው። ኢየሱስ ይባረክ። ሃይማኖት ሰዎች ብዙ ጊዜ አይደፍሩም እንዲህ አይነት ቦታ። እዚህ እግዚአብሔር አምላክ ይሰራል። ጮክ በሉና እግዚአብሔር ከቤቴ ውስጥ የማያስፈልገውን ሁሉ ያስወጣል በሉ። አሜን። ኢየሱስ ክርስቶስ የተባረከው። እኔ አንድ ሪቪሌሽን ለእናንተ መንገር ፈልጋለሁ፣ መንፈሳዊ ስለሆናችሁ። አሜን። መንፈሳዊ ሰው ሪቪሌሽን አዲስ ኒው አዲስ መገለጥ ያስፈልገዋል። እግዚአብሔር አምላክ ይባረክ። ሃይማኖት ውስጥ መገለጥ የለም፣ ያው ስርዓት ነው። ስርዓት ደግሞ ሰው አይፈውስም፣ ሰው አያድንም፣ ሰው ምንም አያረግም። እግዚአብሔር አምላክ ግን መንፈስ ዓለም ላይ የሚገልጠው ብርሃን ዛሬ ለእያንዳንዳችሁ ከሰማይ መልስ ያመጣል ማለት ነው። ክብር ለጌታ ይሁን። ዛሬም ፓርት 2 ቢሆንም ደግሞ ለየት ያለ መልእክት ነው። ግን የመንፈስ ቤት በሉ እስቲ፣ የመንፈስ ቤት በሉ። ይህንን የመንፈስ ቤት የሚለውን መንፈስ የሚለውን ቃል በቀጥታ የወሰድኩት ለሁለቱም ዓለም እንዲመቸኝ ብዬ ነው። ሁላችንም እንደምናውቀው ይሄ የፍጥረቱ ዓለም በስጋ የምንኖርበት ዓለም እንደሆነ ሁላችንም እንረዳለን። እግዚአብሔር የሚታየውን በማይታየው አደረገ ብሎ በአዲስ ኪዳን እንደነገረን የሚታየው ከማይታየው ነው ብሎ በምድር ላይ ያሉ ትልልቅ ጠቢባን ስለ አተም ከመናገራቸው በፊት የእግዚአብሔር ሰዎች ወይም በእግዚአብሔር መንፈስ የተቀቡ ሰዎች ከብዙ ቴክኖሎጂ በፊት ድሮ ኢየሱስ ክርስቶስ በነበረበት ዘመን ምንም ቴክኖሎጂ ባልነበረበት ቦታ ስለ አተም ተናግረዋል። አተም ማለት ታውቃላችሁ፣ በአይን የማይታይ ጥቃቅን ነገር ነው። ይሄ የምታዩት ነገር በአይን የማይታይ ጥቃቅን ነገር ስብስብ ነው። ይሄ የአተም ውጤት ነው። እና ስለ አተም ሲናገር አንድ ሰው አንድ ግዑዝ ነገር ወይም አንድ የምንጨብጠው ነገር የተፈጠረው ከማይታዩ ጥቃቅን ነገሮች ናቸው ብሎ ነገረን። ይህንን ነገር ከመንገሩ በፊት ግን መጽሐፍ ቅዱስ ጳውሎስ እንደዚህ ብሎ ተናገረ፣ የሚታየው ከማይታየው ነውና። አሜን። ከማይታየው ዓለም ውስጥ እንደወጣ ነገረን። ክብር ለእግዚአብሔር ለአምላካችን ይሁን። የማይታየው ምንድነው ካላችሁ፣ የማይታየው መንፈስ ዓለም ነው። በዚህ ኔክድ አይ ወይም በዚህ አይኖቻችን የማናየው። እጆቻችሁን አንሱ ዛሬ በሉ፣ በመንፈስ ዓለም ባለ ዕውቀትና ብርሃን እግዚአብሔር አምላክ የኔን ጥያቄ አሁን ይመልሳል። አሜን አሜን። እስኪ ጮክ በሉና አሁን ይመልሳል በሉ።
ይደገሙና አሁን ይመልሳል በሉ። ስለዚህ ይሄ የሚታየው ሰው ራሱ ከየት መጣ ብትል ከማይታየው ዓለም እግዚአብሔር የሰውን ልጅ ከምድር አፈር አበጀው እፋለበት ሕያው ነፍስ ያለ ሆነ ይላል ዘፍጥረት ላይ። ግን ምድር ራሱ ይሁን ተብሎ ከማይታየው ዓለም የማይታየው አምላክ እግዚአብሔር የጠራው ምድር ነው። ይሄ ምን ረቀጠው ምድር እግዚአብሔርም ምድር ይሁን አለ ምድር ሆነ ይላል። እግዚአብሔርም ሰማይ ይሁን አለ ሰማይ ሆነ ይላል። ምድርም ባዶ ነበረች አንዳችም አልነበረባትም። የእግዚአብሔር መንፈስ ግን በውሃው ላይ ሰፎ ነበረ። ስለዚህ ምድርና ሰማይን ደግሞ ከፈለ። በቀን ፀሐይ በማታ ደግሞ ጨረቃ እንዲሆን ተናገረ እንዲሁም ሆነ ይላል። ስለዚህ የምናያቸው ምድር ይሄ የሚታየው ሰማይ ሁሉ የተጠራውና የመጣው ከእግዚአብሔር አፍ ውስጥ ወይም ከማይታየው ከመንፈሳዊ ዓለም ወደ ገሃዱ ዓለም መጣ። እየሰማችሁ ነው ወይ? የምለው ነገር የሚገባችሁ አሁን ከዚህ በኋላ ነው። ጮክ በሉና አሜን በሉ። ፈውሳችሁን ለመቀበል የተዘጋጃችሁ እግዚአብሔር ጠርቶ በስማችሁ የሆነ አዲስ ነገር እንዲያደርግላችሁ የምትፈልጉ ሰዎች እጆቻችሁን አንሱና ጌታ ሆይ ተናገረኝ በሉ። በደንብ ስሙ። ጌታ ሆይ ተናገረኝ በሉ። ጮክ በሉና ጌታ ሆይ ተናገረኝ በሉ። አሜን አሜን። ስለዚህ ከማይታየው ዓለም መጣ ተቀመጠና የሚታየው ነገር ጠቅላላ አሁን እኛ በዚህ በፍጥረት አያናችን የምናየው ሆነ። የሚገርመውና የሚደንቀው ወደ መልእክቴ ስመለስ መንፈስ ዓለም በሚታየው አካላዊ ዓለም ውስጥ መገለጥ ይፈልጋል። እደግመዋለሁ። የማይታየው መንፈሳዊ ዓለም በሚታየው የሥጋ ዓለም ወይም ፍጥረታዊ ዓለም በእያንዳንዱ አካላዊ ማንነት ውስጥ መገለጥና መታየት ይፈልጋል። እግዚአብሔር በሰው ውስጥ ካልታየ ሰው ፊቴን አይቶ አይቆምምና እግዚአብሔር በሙሉ ክብሩ ወደዚህ ምድር ቢገለጥ ምድር ራሱ እንደ ሰም ቀልጣ ታልፋለች። እግዚአብሔር እንደዚህ አይገለጥም። ሰው እግዚአብሔር በሰው ውስጥ እግዚአብሔር መንፈስ ነው። መንፈስ የሆነው እግዚአብሔር በሰው ውስጥ ይገለጣል። ክብር ለጌታ ለኢየሱስ ይሁን። እስኪ አንድ ሰው አሜን ይበል። ለምሳሌ አሁን እናንተን የሚፈውሰው የእግዚአብሔር መንፈስ ወይም እግዚአብሔር በእኔ ውስጥ ሆኖ እናንተን ይነካል እንጂ እግዚአብሔር ከሰማይ ይህንን ቀዳዶ እንደዚህ የሚመጣ እግዚአብሔር የለም። እየሰማችሁ ነው? አሜን። እኛ አይተን አይደለም እግዚአብሔርን ያመን ነው። እኛ አይተን አይደለም ኢየሱስን ያመን ነው። እኛ ያመን ነው ምንድን ነው? ቃል ነው ያመን ነው። እኔ ያመንኩት ቃል ነው። አንተ ያመንከው ምንድን ነው? ቃል ነው ያመን ነው። ኢየሱስን ያየ አለ? ከ2000 ዓመት በፊት የነበረ ሰው አለ? በሥጋ ወራት የነበረውን ጊዜ ያየ ሰው አለ? ወንጌል ተሰብኮ ቃል አምነን ሕያውነቱን ደግሞ በእምነት ኤክሰርሳይስ እያደረግን ነው። እውነት ውሸት? እውነት ውሸት? እውነት ነው። ክብር ለጌታ ይሁን። አይተን ሳይሆን ቃል አምነን ኢየሱስ እንዳለ አውቀን አሁን እያመለክን ነው። ክብር ለጌታ ይሁን። መንፈሳዊው ዓለም ሰው ይፈልጋል። የሚገርመው ነገር የብርሃኑም የጨለማውም ዓለም መጥቶ ግን አንቺ ውስጥ ወይ አንተ ውስጥ ሲገባ ቤቴ ይላል። እግዚአብሔር ራሱ መንፈስ ሆኖ ከመጣ ሰይጣን ራሱ ከመጣ የገባበትን ቦታ ቤቴ ይላል ነው ያልኩት። ይሰማል ወይ? ኦኬ። መጽሐፍ ቅዱስ ዮሐንስ ምዕራፍ 14 ቁጥር 23 ላይ እንደዚህ ይላል፣ ኢየሱስም መለሰ። ከላይ ያለው እናንተ አንብቡት። የሚወደኝ ቢኖር ቃልን ይጠብቃል፣ ወይም አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። እግዚአብሔር አምላክ የት ነው ያለው? ጌታ ይባርከው። አንድ ሰው ጮሆ እኔ ውስጥ አለ። የት ነው ያለው? እኔ ውስጥ የላችሁም። እኔና አብ እንመጣለን፣ በእርሱ ምን እናደርጋለን? መኖሪያ እናደርጋለን። እግዚአብሔር አምላክ በእናንተ ውስጥ ድዌል ሲያደርግ የእግዚአብሔር መኖሪያ ሆንን ማለት። እግዚአብሔር አምላክ ስሙ ይባረክ። ቃሉን አውቀን የእውነትን መንገድ ተከትለን ራሳችንን ብንሰጥ ዕብራውያን ላይ ቤቱ ነን አለ። እስኪ የእግዚአብሔር ቤት የሆነ ሰው። እግዚአብሔር ቤት ማለት የጣራና ግድግዳ አይደለም። እኔ ራሴ እግዚአብሔር ቤት ነኝ በሉ። ጮክ በሉና ውጭ ያላችሁ እኔ ራሴ የእግዚአብሔር ቤት ነኝ በሉ።
አሜን። ስለዚህ በብሉይ ኪዳን ላይ እግዚአብሔር ሰው በሰራው ወይም ሰለሞን በሰራው ቤተ መቅደስ ውስጥ ይኖር ነበር። እግዚአብሔር አምላክ ከዚህ በኋላ ሰው በሰራው ውስጥ አልኖርም፣ ነገር ግን በእያንዳንዳቸው ውስጥ እኖራለሁ ብሎ በብሉይ ኪዳን የተናገረውን ተስፋ በአዲስ ኪዳን ፈጽሞ እግዚአብሔር ሁላችንንም መኖሪያ አድርጓል። አሜን። መንፈስ የሆነው እግዚአብሔር በእኛ ውስጥ ይኖራል። አሜን። ልክ እንደዚሁ ሁሉ ሰይጣን እያንዳንዱን ሰው ቤቴ ይላል። ሰይጣን ራሱ የሰው አካል ይፈልጋል። ለዚህ ነው አንዱን በጠራራ ፀሐይ ይገባበታል። በፍቃዱ አይደለም፣ ሰብሮ በር ሰብሮ የሚገባ ሌባ ነው ሰይጣን። ሰይጣን ሊያርድ ሊሰርቅ ሊያጠፋ እንጂ ስለ ላይ አይመጣም ብሎ በእግዚአብሔር ቃል እንደሚናገር አንዱን በጠራራ ፀሐይ ይዘዋል። ማነው ሲባል ልክፍት ነኝ ይላል። አንዱን ደግሞ በሌሊት መጥቶ ይገባበታል። አንዱን ደግሞ በሰው ተደግሞ ፎቶ ወይም ልብሱ ወይም የሱ የሆነው ነገር ተወስዶ ይገባበታል። ብቻ ግን በአንድም በሌላ መንገድ አጋንንት ሰው ውስጥ ሲገባ ወዲያው የሚለው ምንድነው? ቤቴ። ዛሬ ከቤቱ እናስወጣዋለን። አልሰማችሁም? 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 የእግዚአብሔር ቃል በማቴዎስ ወንጌል ላይ ሲናገር ማቴዎስ 12 ላይ አጋንንት ከሰው በወጣ ጊዜ ረፍት እየፈለገ ውሃ በሌለበት ምድረ በዳ ያርፋል። ከዛ በኋላ ፈልጎ ባጣ ጊዜ እንደዚህ ብሎ ይመጣል ይላል። ወደ ወጣሁበት ቤቴ፣ ምዕራፍ 12 ቁጥር 44 ወደ ወጣሁበት ምኔ፣ ወደ ወጣሁበት ቤቴ እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና ጊጦ ያገኘዋል። ለዚያም ሰው እንደውም እንደሚለው ሄዶ ከእርሱ የከፈቱን ሌላ ሰባት ይዞ ይመጣል። ለዚያም ሰው ከፊቱ ይልቅ የከፋ ይሆንበታል ይላል። ስቲል ግን አሁን እግዚአብሔርም የሰዎችን አካል ወይም ቦዲ ቤቴ ይላል። ሰይጣንም ምን ይላል? ቤቴ ይላል። በሁለቱ መካከል ያለው ልዩነት ግን እግዚአብሔር ቤቱ ሲያረግሽ እንደ አቢዳራ ነው የምትሆኙ። እግዚአብሔር አምላክ ወደ አቢዳራ ቤት ገባ፣ ንብረቱም ዘሩም ልጆቹም ከብቱም ሁሉ ተባረከ ይላል። እግዚአብሔር ሲገባ ሰዎች ይባረካሉ። እግዚአብሔር መኖሪያ ሲያረግሽ አንቺ ትባረኪያለሽ። እግዚአብሔር መኖሪያ ሲያረግ ከፍ ከፍ ትላለ። እግዚአብሔር መኖሪያ ሲያገኘ ክፉ ነገር ከቤት ይወጣል። መቅሰፍት ካንተ ላይ ይከለከላል። ከቀትር ጋኔን በሌሊት ከሚሄድ ክፉ ነገር አትፈራም። በቀኝ 10,000 በግራ 10,000 ይወድቃል። አሜን። ለምን ቢባል እግዚአብሔር ማደሪያው ስላደረገ። የሚገርመው ነገር ግን ሰይጣን ያገኘው ሰው ዘመኑን ሙሉ በጥያቄ ተሞልቶ ጥያቄ በጥያቄ ሆኖ ጩኸት በጩኸት ሆኖ ያልፋል። የብዙ ሰዎች ችግር ኦልሞስት 98% ሰልፍ ኮዝድ የሚባለው ፕሮብሌም ጥቂት ነው። ብዙ ችግሮች፣ ብዙ ጩኸትና ለቅሶች ዲመኒክ ናቸው። ለምን? ያ ጋኔን ቤቴ ብሎ ዘር ይይዛል። እንደውም በሌሎች የወንጌል መጽሐፍ ላይ ሲናገር ጋሻና ጦር ሁሉ አለው ይላል። ይጠብቃል። መርገም እየመገበ፣ በሽታ እየመገበ፣ አለማግባት እየመገበ፣ መካንነት እየመገበ ሰዎችን አሳስሮ ቤቴ ብሎ ዘሩ ይይዛል። ዛሬ አምላኬ እግዚአብሔር ከቤት ላይ ይሰብረዋል። እኔ ነግርሻለሁ። አሜን በይን። ግድ የለም። አሜን። እግዚአብሔር አምላክ በቤተ ክርስቲያን ውስጥ የዴሊቨራንስን አገልግሎት እንዲበዛ ወይም ከፍ ብሎ እንዲታይ ይፈልጋል። ለምን? ቤቱ የጸሎት ቤት እንዲሆን፣ ቤቱ የበረከት ቤት እንዲሆን ከእናንተ ቤት ውስጥ መርገምን ይሰብረዋል። አንድ ሰው አሜን አላለም? እስኪ አሜን በሉ ባካችሁ። አንድ ነገር ልንገራችሁ። ሰይጣን ሬቨሌሽን ይሄ
አንቺን ቤቱ ካረገ he manifest himself as he is ልክ እንደራሱ ባንቺ ውስጥ ይገለጣል ለምሳሌ spirit of poverty የገባበት ሰው የድህነት መንፈስ የያዘው ሰው መንፈሱ ወይም ካራክተሩ ድሃ ማረክ ስለሆነ ልክ አንቺን ቤቴ ብሎ ሲገባ የምትሰሪው ነገር ሁሉ አይሆንልሽም በዚህ ተሰበስበያለሽ በዚህ እጥፍታውጫለሽ መንፈሱ ቤትሽ ላይ ቁጭ ያለው ያንቺን ኢኮኖሚ መብላት ነው ስራው that is business ዛሬ በድህነት ቤቱ ያረጋችሁ የምስራች ሲሻለኛል በድህነት ቤቱ ያረጋችሁ የምትይዙት ነገር ሁሉ ባዶ ሆነባችሁ በር ተዘጋባችሁ የሆነ ነገር ታገኛላችሁ ልክ ግን በቀዳዳ ኪስ እንደሚከተናችሁ የምስራች እግዚአብሔር አምላክ ቤቱን ያጸዳል ዛሬ የሚያምን ሰው አሜን ይበል በጮኝነት ብዙ ጭንገፋ ያዩ ሰዎችን ብታዩ the spirit of barrierness የሚባለው የሚያጨነግፍ መንፈስ አለ ስሙ spirit of barrierness ነው you can't conceive መጸነሳችሁ ጸነስኩ ስቲ ያወርደዋል ለምን መንፈሱ ራሱ ሲገባ ቤቴ ብሎ አንቺ ላይ ወይ አንተ ላይ ሲመጣ የጭንገፋ መንፈስ ነው ካራክተሩን ነው ሪፍሌክት የሚያደርገው የሱም ባህሪ ነው የሚያንጸባርቀው ስለዚህ በፍጹም ሴቲቱ ወይም ሰውየው ልጅ ሊኖራት አይችልም አንዳንዶቹ እንደውም ሲታዩ ቆንጆዎች ናቸው ልክ ናቸው ሁሉ ነገር ትክክል ነው ግን እጮኝነት አይበረከትላቸውም ከሶስት ወር በኋላ ፌል ያረግባቸዋል ከአራት ወር በኋላ ፌል 50 ጊዜ እጮኛ ይዘዋል 50 ጊዜም አልተጋቡም ባሪየር የሚያረግ መንፈሱ ነው ዛሬ እግዚአብሔር ቤቱን ያጸደዋል ይላልኩ አንድ ሰው አሜን አላለም ይወላች ስሙኝ አንዳንዱ መንፈስ ወይም ጋኔን spirit of sickness ነው የበሽታ መንፈስ የሚባላል sickness ነው እሱ ራሱን ሲገልጠው በበሽታ ነው የሚገልጠው ራሱን ስለዚህ ሴቲቱ አመመኝ ብላ ሆስፒታል ሄዳ ለዚህኛው መድኃኒት ሲሰጧት በሚቀጥለው ቀን ደግሞ እንደገና ያማታል ለዚህኛው ይሰጧታል ዘመዷን ሙሉ ገንዘብ ታገኛለች ሐኪም ቤት ትሄዳለች ገንዘብ ታገኛለች ሐኪም ቤት ትሄዳለች ሁሉንም መናዋ በሽታ እዚህ ጋር ያስቀምጣል እዚህ ያስቀምጣል እዚህ ያስቀምጣል ሁሉ ጊዜ ሴቲቱ አመመኝ ስትል ነው የምታዩት መንፈስ ነው ቤቱ ያረገሽ የበሽታ ቤት ያረገሽ የምስራች መንፈሱ ሲወጣ በሻንጣ ይዞ በሽታውን ይወጣል ዛሬ ክብር ለጌታ ይሁን ስለዚህ አንዳንድ ጊዜ በጎረቤት ወይም በቤታችሁ ህመም የማያጣቸው ሰው ካያችሁ the spirit of sickness ወይም የበሽታ መንፈስ እንደገባባቸው እንዳትጠራጠሩ ዛሬ በዚህ ጋር ነገ በዛ ጋር ተነጎዳ በዚህ ጋር በቃ እየዞረ ነው የሚያማቸው በጣም ብዙ ሰዎች ገስታውስ አገኛለሁ እንደዚህ ከሃስ ከፈ ህመም ብቻ በዚህ ጋር በዚህም ዶክተሩ እንደውም አሁን በቅርብ ባልና ሚስቶች መጥተው ነበርና የመጡት ከጋምቤላ ነው ጭራሽ ሽታ አሸተታት ሷን ራሷን መንፈሱ ሐኪም ቤት ስትሄድ ንጹህ ልብሽ ንጹህ ኩላልትሽ ንጹህ ሰውነትሽ ንጹህ ሁሉ ነገር ንጹህ ግን እኮ ያመኛል ነው እሷ የምትለው ንጹህ ነሽ ይላሉ እነሱ ብሯን ጠቅላላ ለዚህ ሁሉ ነገር ምን አረገች ይላል ጨረሰች እንደሚል እንደ እግዚአብሔር ቃል በዚህ ታወጣለች በዚህ መጨረሻ ላይ እዚህ መጣች የሚገርመው ነገር መንፈሱ ከላዋ ላይ የበሽታ መንፈስ ነኝ ብሎ መጮህ ጀመረ ይሄን ይያለ ይሄን ይያለ መንፈሱ ሲወጣ ቀን እንኳን አሟት የነበረችው ሴት ማለት ለሊቱን ሁሉ ስትታመም የነበረችው ሴት እዚሁ ጋር ጌታ ኢየሱስ ክርስቶስ ነጻ አወጣት አሁን እናንተ የምትሉት ችግር በጠቅላላ ሶርስ አለው ምንጭ አለው ብም ዝም ብሎ ላያችሁ ላይ የተቀመጠ ነገር አይደለም የእግዚአብሔር መንፈስ አጋንንቱን ሲያስወጣው ሻንጣውን ይዞ ይወጣል ይያልኩ ነው ያለው
እስኪ አንድ ሰው አሜን ይበል። መጽሐፍ ቅዱስ ሉቃስ ምዕራፍ 8 ላይ በጌርጌሴኖን በገሊላ ማዶ አንድ እብድ ሰው ነበር ይላል። ሊጊዮን የሚባል መንፈስ ያለበት ገሊላን አይቻሉ። እዛ ከበረ ያለው ጌርጌሴኖን ማይቻሉ። በአካል ሄጄ ኢየሱስ ክርስቶስ ማዕበሉ ሲነሳ ጸጥ ያረገበት የገሊላ ባህርን አይቻሉ። የሚደንቅ ነው። እዛ አካባቢ ጌርጌሴኖን አካባቢ አንድ ሊጊዮን የሚባል ስፒሪት ያለበት። ሊጊዮን ማለት ቁጥር የሌለው አጋንንቶች። አንዳንድ አጋንንቶች ስንት ናችሁ ሲባሉ ብዙ ነን ይላሉ። ስንት በቁጥር ብዙ ነን። ይሄ ማለት ምን ማለት ነው? አንካውንተብል ወይም ሊጂየን ማለት ነው። ቁጥር የሌላቸው በቁጥር የማይቆጠሩ አጋንንቶች። ይሄ ሰው ላይ ላይ ምን አለበት? ሊጊዮን መንፈስ አለበት። ብዙ እልፍ ናቸው። እንዴት ያረጋዋል ካላችሁ ሲምፕተሙን ወይም ካራክተሩን ምን አርጎታል ካላችሁ የገባው መንፈስ እንዴት እንደቀየረው በመጽሐፍ ቃል ቁልጭ አድርጎ ይናገራል። እሱን ላንብብላችሁ። ምን ያረጋው ነበር መንፈሱ ገብቶ? እርኩሱ መንፈስ ከሰውየው እንዲወጣ ያዘው ነበርና ይልና 4 ነጥብ አርጎ ብዙ ዘመንም ይዞት ነበርና በሰንሰለትና በእግር ብረትም ታስሮ ይጠበቅ ነበር። ስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር። ሰውየው ሊጂየን የሚባል መንፈስ ልክ ሲገባበት እላችሁ በደንብ ሴንሲቲቭ የሆነ ነገር ነው መነግራችሁ። አጋንንቱ ሲገባ እሱ ራሱ እንደሚፈልገው ነው የሚያረጋው። ለምሳሌ የብደት መንፈስ የገባበት ሰው ሜንታል መሆን ይጀምራል። ያለ መዳኒት ወር ደሞ መዳኒትም ይያለ ራሱን ኮንትሮል ማድረግ ይቸግረዋል። ጸጉሩን ማበጠር አይፈልግም። ቤት ውስጥ ማደር አይፈልግም። ለምን? የገባው ጋኔን ያለው ካራክተር እንደዛም ያረጋው ነው። ቤት ውስጥ አያድርም፣ ያስጨዋል። ይሄንንም ሰው በብረት ሰንሰለት ቢያስሩት እቤት ቢያስቀምጡት ብረት ሰንሰለቱን ይበጥሳል። ከዛ ሲባል ምድረ በዳ ላይ ይወስደዋል። ሊጊዮን መንፈስ ነበረበት። ይሄ መንፈስ ጭፍራ ይኑረው እንጂ የመንፈሱ ወይም የአጋንንቱ ማንነት የእብደት መንፈስ ነበረ። ስማላቸው አጋንንቶቹ። ለዚህ ነው እዚህ ጋር ቆሜ የመንፈሱን አይነት ስሙን ምን እንደሚያረጋት ካልተናገርኩ ሰዓት ይጠብቃል። ዛሬ የጭንገፋ መንፈስ ነኝ የሚል፣ የእብደት መንፈስ ነኝ የሚል፣ የበሽታ መንፈስ ነኝ የሚል፣ የድህነት መንፈስ ነኝ የሚል፣ በር የምዘጋው እኔ ነኝ የሚል፣ ሰላም የማሳጣው እኔ ነኝ የሚል፣ ቤታችሁን ያመሰቃቀለ ቤታችሁ ገብቶ ነግሶ የተቀመጠ በጌታ በኢየሱስ ክርስቶስም ዛሬ ይባረራል። አሜን። አሜን አላለኝም አንድ ሰው? አሜን።